ሰላም ዲናችሁ ቻናል የቤተሰቦች ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ አንድ አስገራሚ ዌብሳይት አሳያችኋለሁ ማለት ነው። ይሄንን ዌብሳይት ተጠቅማችሁ ኦልሞስት የፈለጋችሁትን ነገር ሁሉንም ነገር ማለት ይችላል ከዛ ላይ በቀላሉ ማግኘት ይችላልላችሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ መቀላቀላችሁን አትርሱ። እንዲሁም ይሄንን ቪዲዮ ላይክ በማድረግ መጀመራችሁን አትርሱ። በግቤሊ እንደነገርኳችሁ ዛሬ ምናየው አንድ አሪፍ ዌብሳይት ነው። ወደ ዌብሳይቱ ከመላፋችን በፊት ግን ይሄንን ዌብሳይት ስትጠቀሙ በጣም የሚጠቅማችሁን አንድ ብራውዘርም አንድ ላይ ያሳያችኋለሁ ማለት ነው። አሁን ያንን ብራውዘር እንከፍታለን ማለት ነው። በቀጣይ ቪዲዮ ከቻልኩኝ ስለ ብራውዘሩ አሪፍ ነገር ሰራላችኋለሁ ማለት ነው። ያንን ብራውዘር ትከፍታላችሁ። ከዛ ይሄ ብራውዘር ደስ የሚለው ያንን ዌብሳይት ፊል ለፊት ነው ያስቀምጥላችሁ ማለት ነው። እንደምታዩት 1337 ብሎ አስቀምጦላችኋል። እናንተ ጋር ግን ላይኖር ስለሚችል 1337x ብላችሁ ሰርች ታደርጋላችሁ ማለት ነው። ከዛ ዌብሳይቱ ይመጣላችኋል ማለት ነው። እንደምታዩት እንደዚህ ከፍቶልናል ዌብሳይቱ። በመግቢያ ላይ እንደነገርኳችሁ ይሄንን ዌብሳይት ተጠቅማችሁ ኦልሞስት ሁሉንም ነገር ማግኘት ትችላላችሁ። ፊልሞችን ሊሆን ይችላል፣ የፒሲ ሶፍትዌሮችን፣ የፒሲ ጌሞችን ሊሆን ይችላል፣ ዘፈን፣ ዶክመንተሪዎችን፣ ሁሉንም ነገር ማለት ይችላል። መጽሐፍቶችንም ከዚህ ላይ ማግኘት ትችላላችሁ ማለት ነው። እንደነገርኳችሁ ይሄ ብራውዘር ያልኳችሁ ብራውዘር ማለት ነው ቶረንት ሊንኮችን ማውረድ ስለሚችል ከዚህ ላይ በቀላሉ ማውረድ ትችላላችሁ። ይሄን እንዴት እንደምታወርዱም አሳያችኋለሁ ማለት ነው። ለምሳሌ ነው ጌም ሚሎስ ገብቻለሁ። እንደምታዩት ጌሞችን ዘርዝሮ አስቀምጦላችኋል ምን ያክል ጂቢ እንደሆኑ፣ ሳይዛቸውንም አስቀምጦላችኋል ማለት ነው። ከዚህ ላይ በቀላሉ የፈለጋችሁትን ጌም ማውረድ ትችላላችሁ ማለት ነው። ሌላው ደግሞ አሁን ለምሳሌ አዳዲስ ፊልሞችን ማውረድ ከፈለጋችሁ ሙቪ የሚለውን ትነካላችሁ። ከዛም በኋላ እንደምታዩት ይዘረዝርላችኋል ማለት ነው። ፊልሞችን ፖፑላር በ24 ውስጥ ፖፑላር የነበሩትን እንደምታዩት ዘርዝሮላችኋል ማለት ነው። ከዚህ ላይ እናንተ የተመቻችሁ ማውረድ ትችላላችሁ። ደግሞም የፈለጋችሁትን ርዕስ ጽፋችሁ ሰርች ባር አለላችሁ፣ እዛ ላይ በመጻፍ ማውረድም ትችላላችሁ ማለት ነው። በዚህም መንገድ እንደዚህ ያደርጋችሁ አዳዲስ ፊልሞችን ማውረድ ትችላላችሁ ማለት ነው። ሌላው ደግሞ ይህንን ዌብሳይት ተጠቅማችሁ ዶክመንተሪዎችን ማውረድ ትችላላችሁ ማለት ነው። እንደምታዩት ዶክመንተሪ የሚለውን ስትነኩ ዶክመንተሪዎችን ያስቀምጥላችኋል ማለት ነው። ከዚህ ላይም ዶክመንተሪዎችን በማውረድ መመልከት ትችላላችሁ። ኤፕቻር ለም ይህንን ዌብሳይት ተጠቅማችሁ መጽሐፍቶችን ሊሆን ይችላል የተለያዩ ነገሮችን ማውረድ ትችላላችሁ ማለት ነው። ለምሳሌ አዘርስ የሚለው ጋር ስትሄዱ የተለያዩ የሚነበቡ መጽሐፎችን አስቀምጦላችኋል ማለት ነው። ሳይዛቸውም የዚህን ያህል ብዙ አይደለም። ከዚህ ላይ መጽሐፍቶችን ማውረድ ትችላላችሁ። እንደምታዩት ከፍ እያደርጋችሁ ስታዩ ዌል ፔፐሮችንም አስቀምጦላችኋል ማለት ነው። ከዚህ ዌብሳይት ላይ እነዚህን በቀላሉ ማውረድ ትችላላችሁ ማለት ነው። አሁን እነዚህን ካየን አሁን ደግሞ እንዴት አድርገን ማውረድ እንደምችል አሳያችኋለሁ ማለት ነው። ማውረድ የሚችለው በሁለት መንገድ ነው። እንደነገርኳችሁ በመጀመሪያ ላይ ያልኳችሁ ብሮዘር አለ። ያ ብሮዘር ከዚህ ምንም መውጣት ሳይጠበቅባችሁ በቀላሉ የምትወርዱበት ነው። ለምሳሌ አንድ ፊልም አውርጄ ላሳያችሁ። ሙቪ የሚለው ውስጥ ገባና ጀስት አንዱን ፊልም እመርጧለሁ ማለት ነው ዳውንሎድ ለማድረግ። ከዛም ልክ ከመረጥኩት በኋላ እንደምታዩት እንደዚህ ነው የሚመጣልኝ፣ ያስመረጠኛል ማለት ነው ማውረድ የምፈልግበትን። እኔ በዚህ ብሮዘር ስለሆነ ማወርዶ ማግኔት ዳውንሎድ የሚለውን እነካዋለሁ ማለት ነው። ከዛም እንደምታዩት ይሄ ብሮዘር ብቻ ነው እስካሁን እንዳጠሮት የሚያወርደው። ሌላ ቪድሜት ምናምን ሊወርድላችሁ ይችላል፣ ግን ይሄ ብሮዘር ነው ያጋጠመኝ። ትነኩታላችሁ ማለት ነው ዳውንሎድ የሚለውን። ዲቴል የሚለው ጋር ስትሄዱ እንደምታዩት ዳውንሎድ ማድረግ ጀምሯል። ስለዚህ በዚህ ዌብሳይት በቀላሉ ይህንን ብሮዘር በመጠቀም ማውረድ ትችላላችሁ ማለት ነው። ብሮዘሩን ከፈለጋችሁ ጎግል ላይ በመግባት ጎግል ፕሌይ ላይ ፎኒክስ ብሮዘር ባላችሁ ሰርች ብታደርጓልላችሁ በዚህ በቀላሉ ማውረድ ትችላላችሁ። ሁለተኛው መንገድ ደግሞ ከታች እንደምታዩት ቶረንት ዳውንሎድ የሚል አለ። እሱን በመጫን ደግሞ በኖርማል ቶረንት አፕሊኬሽኖች፣ ቶረንት ማውረጃ አፕሊኬሽኖች በቀላሉ ማውረድ ትችላላችሁ ማለት ነው። እንደዚህ አድርጋችሁ የፈለጋችሁትን ፋይሎች ከዚህ ዌብሳይት ላይ ዳውንሎድ ማድረግ ትችላላችሁ ማለት ነው። ቪዲዮን ከወዳችሁት ላይክ ማድረግ እንዳትረሱ። በተጨማሪም ሀሳብ አስተያየትና በቀጣይ እንዲሰራላችሁ የምፈልጉትን ኮሜንት ላይ አስቀምጡልኝ። በቀጣይ ቪዲዮ እስከሚገናኝ ድረስ በያላችሁበት ሰላማችሁ ይብዛል።